ይህ የቤተ ክርስቲያናችን የተዋህዶ ድምፅ ነው ውድ ተመልካቾቻችን የፍኑት አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በልቀት መምህር መስቀል እየተዘጋጀ ቴሌቪዥን በየሳምንቱ እሁድ 3 እስከ እንዲሁም በድጋሚ ሰኞ ጠዋት ከ12 12 30 አውደ ስብከት የተሰኘው ይቀርባል ለህይወቱ እንዲጣቀሙበት በታላቅ አክብሮት ተጋብዘዋል ተከታተሉ ሰላም ለእናንተ ይሁን የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ በየሳምንቱ የሚተላለፈው መራግብራችን አሁን ጀምሯል ናሴ 28 ቀን የሚከበረውን የቅዱሳን አባቶች አብርሃም ይስሐቅ ያዕቆብ የምናውቃቸው አባቶች የሚከበረው በዓላቸው በዚሁ ቀን ነውና ይህንን በአል በተመለከተ ያብራሩልን ዘንድ መምህር ጋብዘናል እሳቸው እያስረዱናል ወደ መምራችን ወስዳቸዋለሁ አብራችሁን ቆዩ መምህር እንኳ እንደና መጡ መልካም በየአመቱ ነሀሴ ሀያ ስምንት የሚከበር በአል አለ ና አብርሃም ይስሀቅ ያዕቆብ እነዚህ ሶስቱ አረስተ አበው በየአመቱ በዚህ ቀን ይከበራሉ በዓላቸውን እናከብራለን እና እነዚህን አባቶች በዚህ ቀን የምናከብርበት ምክንያቱ ምንድን ነው ማለት እንደ ሌሎች ቅዱሳን አባቶች በኢትዮጵያ ኦርቶዶክስ ተዋደ ቤተክርስቲያን ቤተክርስቲያኑ ተሰርቶላቸው ጽላተ ተቀርጾላቸው? የመከበር መሆኑን በደንብ እንድንረዳው ያስፈልጋል እና በዚህ ምክንያት እስቲ ረፍት በዓላቸውን ነው የምናከብረው ልደታቸውን ነው ወይስ እንዴት ነው የሚለውን እንዲያብራሩን በእነሱ ዙሪያ አለው በዚህ ቀን በዓላቸውን የምናከብረው የረፍታቸውን መታሰቢያ ነው ቤተ ክርስቲያን ከብሉይ ቅዱሳን ሰዎች እነዚህ ሶስቱን በተለይም ሌሎችም አሉ እነኖህ እነሎጥ ከነዛ በተለየ ግን እነዚህ ከእግዚአብሔር ጋር ያላቸው ግንኙነት የጠበቀና ለመዳን ዓለም ለኢየሱስ ክርስቶስ መወለድም መነሻ የሆኑ ስለሆኑ አብርሃም ይስሐቅ ያይቆብ የረፍታቸው ባል ቤተ ክርስቲያን በነሐሴ 28 ቀን እንዲከበር ወስና በየአመቱ ባላቸው በዚህ ቀን ይከበራል ማለት ነው በማይሌት በቅዳሴ በየአብያተ ክርስቲያናቱ ይታሰባል በተለይ ደግሞ ለአብርሃም ቤተክርስቲያንም ተሰርቶለታል እና ይታሰባሉ የሚታሰበው ደግሞ የረፍታቸው በዓል ነው ማለት ነው ከሶስቱ አበው እንግዲህ ሶስቱንም አባቶች እንመለከታለን ከሶስቱ አበው የመጀመሪያው አባት አብርሃም ነው እና አብርሃም ከመባሉ በፊትና አብርሃም ከተባለ በኋላ ያለው ህይወት የአብርሃም ህይወት ምን ይመስላል በአጭር ውስጥ ይዳስ ያደርጉልን እንግዲህ የቀድሞ ህይወቱ አባቱ ታራ ዑር በምትባል በከለዳውያን ምድር የሚኖር ሰው ነበረ ከወገኖቹ ከዘመዶቹ ጋር ሲኖር በዚያ በአሕዛብነት ነው የሚኖሩት እግዚአብሔርን አያውቁም ጣዖት አምላኪዎች ናቸው እንደውም አባቱ ታራ የጣዖት አገልጋይ ነበር እና ጣዖትም ከድንጋይም ከእንጨትም እየጠረበ እያለዘበ እየሰራ ለራሳቸው ማምለክ ብቻ ሳይሆን ለራሱ ብቻ ሳይሆን ሌሎችም እንዲያመልኩ ያንን ወደ ግቢያ እየዋጣ ይሸጥ ነበር ማለት ነውና እንደ ማንኛውም እቃ በዚያ ዘመን ጣወት ከእንጨት ጠርቦ በተለያዩ ቀለማት አስቦ ቅርጽ ሰጥቶ እንዲሁም ድንጋውን አለዝቦ ያንን እነሱ ያመልካሉ ለሌላውም ደግሞ እየሸጡ ገንዘብ ማግኛ ማድርገውት ነበርና ሰው ስለማያውቅ አይን እያለው የማያየውን ጆሮ እያለው የማይሰማውን አፍ ያለው የማይናገረውን እጅ ያለው የማይዳስሰውን እግር ያለው የማይሄደውን እንጨት አምላክ ብሎ በሳንቲሙ ገዝቶ የሚያመልክበት በጣም ሰው በጣወት አምልኮ የተያዘበት በኃጢአት ሥራ የሚኖርበት ዘመን ነበርና እንግዲህ ያ ዘመን ማለት ነው ከአብርሃም ተብሎ ከመጠራቱ በፊት የነበረው አብርሃም የተባለበት ዘመን እና ከኡር አባቱ ጋር። ኡር ከምትባለዋ ከከለዳውያን ምድር ወደ ካራን የወጡበት ምክንያት አባቱ ታራ ለአብርሃም ወይም ለአብርሃም ጣዖት እየሰራ እየሰጠው እየሸጠ እንዲመለስ ወደ ገበያ ይልከው ነበር ክለታት በአንድ ቀን አብርሃም ያንን ጣዖት ተሸክሞ ወደ ገበያ ሄደ ገበያ ሂዶ ግን ህሊናው ደስ አላለውም መንገድ ላይ ሲደርስ ርቦት ነበር እና ከዛብ ስራ አርፎ ሳለ ራበኛ ብላኝ አለው አምላክ ከሆን ክራበኛ ብላኝ ጠማኝ አጠጣኝ ሲለው ማያናግረው ሆነ ይህም ብቻ አይደለም ቢያንስ እንኳን የደከመው ሰው ሲያጫዋውቱት ሲያነጋግሩት ድካሙ ይለቀዋልና እና ሲለው አያጫውተውም ምክንያቱም እንጨት ነው ድንጋይ ነው የሚረባ ነገር ስላልሆነ ማለት ነው ስለዚህ አላናግረው ሲል ዝም ብሎ ወደ ገበያ የአባቱን ፈቃድ ለመፈጸም ወደ ገበያ ይዞ ሂዶ አይን እያለው የማያይ ጆሮ ያለው እያለው የማይሰማ አፍ እያለው የማይናገር እግር እያለው የማይሄድ እጅ እያለው የማይዳስስ ጣወት የሚገዛ እያለ ከወትሮ ልማዱ በተለየ አብርሃም ይዞ መዞሪያ ጀመረ ህዝቡ እንግዲህ ራሱ ያቃለሉን አሞሌ ማን ሊገዛዋል ይላሉ አባቶቻችን ራሱ አቃሎ ማን ሊገዛው ነው እያሉ እንዳሁም አፌዙበት የሚገዛው አጣ ተመልሶ ሲሄድ እንዲሁ አሁንም ርቦት ስለነበረ አንተ አምላክ ከሆን ካብላኝ ደክሞኛል አበረታታይ ሲለው የሚያበረታታ ከሆነ እንዲሁም አንተኔ አላውቅ ብዬ ነው እንጂ በለተሰሉ የተፈጠር አደለም አለና ከስክሶ ጣለውና ከዚያ በኋላ ወደ ቤቱ ሄደ እንግዲህ ወደ ቤቱ ሂዶ ዝም አላለም ወፃ አብርሃም በሌሊት ከመይበይን ከዋክብተ ይላል ሌሊት ከዋክብትን ሊቆጥር አምላክን ሊሻ ሊፈልግ ሌሊት ወጥቶ ለብቻው ማሰብ ያዘ ነፋስ አምላክ ነው ማለት ነው ብሎ ነፋስን አምላክ ነው ብሎ አሰበ ሲያስብ ደግሞ ነፋስ ገደሉ ቤቱ ሲመልሰው ሲ ይህም ደካማ ነው አለና አንተም አምላክ አይደለም ነፋስም ብሎ እንደገና ደግሞ እሳትን ደግሞ አምላክ ሊሆን ይችላል አለ እሳትም ደግሞ ውሃ ሲያጠፋው አየ ውሃም አምላክ ሊሆን ይችላል አለና ውሃን ደግሞ እንዲሁ ሰዎች ሲጠጡት ዝም ብሎ በግድብ በተለያየ ነገር ወደ ፈለጉ ሲወስዱ ሲያይ እኒህም ሁሉ አምላክ አደሉም አለና እንደገና ቀና ብሎ ሲያይ ፀሐይ አለች ፀሐይ በቃ ከሁሉም በላይ የበለጠች በአለሙ መልታሰፍና የምታበራ ፀሐይናትና እሷናት አምላክ ብሎ አሰበ ሌሊት ደግሞ ጨለመች እሷም የለችም ገባች በዚህ የተነሳ ተጨናነቀ እነዚህ ሁሉ አምላክ አለመሆናቸውን ተረዳ ከተረዳ በኋላ ግን ምንድን ያለው አምላክ ፀሐይ ተናበበኒ የፀሐይ አምላክ ወይ ተናገረኝ ፀሐይን የፈጠርክ እኔን የሚፈጠርክ አንተንና ተናገረኝ ብሎ ልቡናው እውነተኛውን አምላክ ሲፈልግ እውነተኛውን አምላክ ሲሻ ያን ጊዜ እግዚአብሔር ለፈለጉት ቅርብ ነውና ቅሩብ እግዚአብሔር ላይ ልብ ወይ አድኖም ለትውታነ መንፈስ ዳዊት በመዝሙሩ ልቡናቸው ለቀና ትውስብና ላላቸው ሰዎች እግዚአብሔር ቅርብ ነው መንፈሳቸው የተሰበረውን ሰዎችንም ያድናቸዋል ማለት ወደ ህይወት ይመራቸዋል ተብሎ ብሎ እንደተናገረ አብርሃምም በትሁት እና ሆኖ አምላኩን በትክክለኛ በፍጹም ልብ መፈለጉን እግዚአብሔር ስለሚያውቅ ወዲያውኑ ተነጋገረው እግዚአብሔር አብርሃምን ተነጋገረውና አባትህን የወንድምህን ልጅ አራን ይባላል አራን ሎጥን ወልዶት ነበርና እነሱን ይዘህ ውጣ አለው እግዚአብሔር ማለት ነው አነጋገረው እና ይህንን ካነጋገረው በኋላ ወደ ቤት ሂዶ አባቱ ታራን አባቴ ከዚህ ከጣወቱ የምናገኘው ረብ ጥቅም ምንድን ነው እኛ እነሱን እየጠረብን እናበጃለን ግን የሚሰሩት ነገር የለም አያናገሩ ምንድን ነው ጥቅማቸው እንዲሁም ደግሞ አንተ ቤት ያንን እያጠን ከአይነ ጣወቱ ሆነ እያገለግልካቸው ነው ግን ምንድን ነው የሚጠቅሙን ብሎ ጠየቀው ይላል ልጄ የዚህ ሀገር ሰቦች ጣዖት ስለሚወድ ነው እንጂ እውነተኛ አምላክ እንደሆኑ ስኔም አላምንባቸውም አለው አባቱ እና ይህንን ለእሱ ከተናገረ በኋላ አብርሃም ቶሎ ብሎ ወጦ ሂዶ ያንን የጣዖት ቤት ቤት ነበርና እሳት አቃጠለው ያን ጊዜ የጣዖት ቤቱ ሲቃጠል አራን የሚባለው የአብርሃም ወንድም ጣዖቶችን አወጣለሁ ብሎ ዘሎ ሲገባ እሳት ስን አቃጠለውና እዛው መሷ ተጣወት ሆነ ይለዋል እንደውም የጣወት ተብሎ ይነገርለታልና አራን እዛው በሳት ተበሎ ተበልቶ ሞተ ነገር ግን ሎጥን ወልዶ ነበር ይህ አራን እና ከዚህ በኋላ አብርሃም የእግዚአብሔር ድምፅ ስለሰማ እግዚአብሔር ውጣ ስላለው አባቱ ታራን ሎጥን ከና ሚስቱ እንዲሁም ሳራን ያኔ የመጀመሪያ ስሟ ሶራ ነበረ እሷን አግብቶ ስለነበር ይዞ ወደ ካራን ወጣ በካራን እየኖረ ሳለ አባቱ ሞተበት ታራ ሞተ በዚያ ተቀበረ ከዚህ በኋላ የወንድሙን ልጅ ሎጥን ከነሚስቱ ከነከብቱ ከነ ከብቱ ይዞ እሱም ተያይዘው ወደ ከነአን ወጡ ይላል እንግዲህ በከነአን ብዙ ዘመን ኖሯል በከነአን በጥገኝነት እየኖረ ነው ዙሮ አይቷታል እግዚአብሔር ሰውም ቃል ገብቶለታል በዚያ በከነአን እንደሚባርከው ዘሩን እንደሚያበዛለት ሁሉ እግዚአብሔር ቃል ገብቶለታል ነገር ግን በተለያየ ምክንያት ተንገላቷል አብርሃም በከናን ረሃብ ሆነ ወደ ግብፅ ተሰደደ በግብፅ ፈሮን የሚባል ንጉስ ነበር በጊዜው የነበረው በዚያ ፈሮን እንዳይገለይ ብሎ በመፍራት ሚስቱንም ሶራን እህቴናት ብሎ ፈሮን ሚስት ለማድረግ ፈልጎ ነበር ነገር ግን እግዚአብሔር በሌሊት በህልሙ ገሰጸውና ለምን ዋሸኝ ሚስት ሁናሳለች አሳለች ለምን እህት የተናታል እሷን እኮ ሚስት ወስጃት ነበር ብሎ ፈሮን መልሶ ሚስቱን እንደሰጠውና ከነ ከነከብቱ ከነ ከብቱ ጋር የፈሮን እንዲሸኙት ሰዎችን አዘዞለት ተሸኝቶ ተመልሶ ወደ ከነአን ወጣ ድጋሚ እንዲሁ ደግሞ ተሰዶ ነበረ በዛ ደግሞ አብሜሌክ የሚባል ሰው አግንቶት እንዲሁ ልክ ግብፃ ላይ የተፈጸሙ ታሪክ በዚያም ተፈጽሟል አብሜሌክ ሳራን አገባለሁ ብሎ ወስዶ ህቴና ስላል አሁንም አብርሃም እንዳይገሉት ነው እንዲ የሚለው መልከ መልካም ስለነበረች በዚህ ምክንያት አብሜሌክን እግዚአብሔር በቁስለ ስጋ መጥተውና እንዲያውም መጨረሻ ላይ አብርሃም ነቢይ ነውና ይጸልይልሃል ስለ አንተ ይማልዳል እና ትድናለ ሚስቱን መልስለት ሚስቱን አትብሎት እግዚአብሔር በሌሊት አስጠነቀቀው አብሜሌክም አዝኖ ተክዞ ምን ነው አንተ ነቢይ ሁነሳለህ የእግዚአብሔር ሰው ሁነሳለህ ሚስትህ ሁነሳለህ ለምንድን ነው ሚስቴር የለች ምህት ናት ያልክ እኔ ሚስት ላድርጎ ስጫት ነበር ብሎ አሁንም ሚስቱን መልሶለታል እና ከዚያ ከግብፅ ሲወጡም ሰራተኞችን ሁሉ ነው ለሳራም ጭምር አጋርን ሰራተኛ አድርጎ ራሱ ፈሮን ሰጥቶት ነበር ተመልሰው በከናን እንዲሁ ኖረዋል ማለት ነው እና ከዚህ በኋላ እግዚአብሔር አብርሃምን ባረከው ቀደሰው አከበረው በኦሪ ዘፍጥረት ምዕራፍ 12 ቁጥር አንድ ጀምሮ ስናነብ አብርሃምን ከወገኖቹ ከዘመዶች ተለይተው ውጣ አለው ነው የሚለው አብርሃም አብርሃም ጻን ቢርከ ወተፈለጥ ማዝማዲከ ከወገኖች ከዘመዶች ተለይተ እኔ ወደ ማሳይ ምድር ውጣ በዚያ እባርካለሁ ለበረከቱን የሚባርኩን እባርካለሁ የሚረግሙን ረግማለሁ ብሎ ቃል ኪዳን በገባለት መሰረት ወደ ከነአን ወጥቶ በከነአን ሲኖር ከዚህ በፊት የጥቂቶች አባት ነህ መስጢራዊ ስሙ እንግዲህ አብርሃም የተባለበት ምክንያትና ከዛ በፊት አብርሃም የተባለበትና ከዚያ በኋላ ደግሞ አብርሃም የተባለበት ምክንያት ከዚያ በፊት እግዚአብሔርን ሳያምን አብርሃም የተባለበት የጥቂቶች አባት አበ ውሁዳን ማለት ነው የትንሽ ሰቦች አባት በረከት የሌለው ረድኤት የሌለው ከእግዚአብሔር የተለየ መሆኑን የሚያስረዳ ስም ነበር አብርሃም የሚለው ወደ ከነአን ከወጣ በኋላ ግን አብርሃም ተብሎ ነው የተጠራው ስሙ ተለውጦለታል ለምን አብርሃም ማለት አበብዙሃን ማለት ነው ከዚህ በኋላ የብዙዎች አባት ትሆናለህ የብዙዎች አባት ሲል በመስጢር በክርስቶስ ብዙዎቹ ወደ ክርስትና ገብተው የአብርሃም ልጆች ተብለው በመስጢር እንደሚጠሩ ሲያስረዳው ነበርና ካመነውና ወደሱ እሱን ተከትሎ ወደሚያሳየው ምድር አምኖ ሳይጠራጠር ከወጣ በኋላ አብርሃምን የተባለ የብዙዎች አባት ለማለት አብርሃም ተብሏል ማለት ነው እምነቱ ጽድቅ ሆኖ ተቆጠረለት እንደዚሁም ደግሞ በአብርሃም እቅፍ እያስቀምጥልን ያኑርልን ሲባል ምን ለማለት ተፈልጎ ነው አብርሃም እምነቱ ጽድቅ ሆኖ ተቆጠረለት የሚለው ወፅ አብርሃም ምድረ ካራን ወቡዓ ብሔረ ከነአን ከከራን ምድር በእግዚአብሔር ትእዛዝ ወጥቶ ወደ ከነአን ሲገባ እግዚአብሔር ወደሚያሳየው ምድር ብቻ ነው ሄደው ወደዛ ሲሄድ ዘመድ የለውም ወገን የለውም ሀገርም የለውም ሀገሩ ሌላ ሀገር ነው ከሀገሩ ወጥቶ ሊሄድ ነው ይህንን ነገር ግን እግዚአብሔር ውጣ ሲለው ሳይጠራጠር ሳያመነታ የእግዚአብሔርን ትእዛዝ ተቀብሎ እሱ ይመራኛል እሱ ወደሚያደርሰኝ ይሄዳለሁ ብሎ በመውጣቱ እምነቱን እግዚአብሔር ጽርቅ አድርጎ ቆጠረለት ጻድቅ አደረገው ማለት ነው ከዚህ በኋላ እምነቱን ደግሞ ለማረጋጋት ስራ እንዳለ የታወቀ ጉዳይ ነው ነገር ግን በመጀመሪያ አብርሃም የተመሰገነበት ምክንያት እምነቱንም እግዚአብሔር እንደ ጽርቅ የቆጠረለት ከወገኖቹ ተለይቶ ወደ ወገኖቹ ወዳልሆኑ ሰዎች ከሀገሩ ወጥቶ ወደ ሌላ ሀገር ያለምን መሪ እኔ አምላክ እግዚአብሔር ከአንተ ጋር ነኝ ብቻ ስላለው የእግዚአብሔርን ቃል አምኖ ሳይጠራጠር ሳያመነታ ይሄ ይገጥመኛል ችግር ሊኖር ሊያጋጥመኝ ይችላል ሰዎቹ ሊገሉኝ ይችላሉ ወደ ሰው ሀገር ሲሄድ ብሎ ሳይፈራ ምንም ነገር ሳያስብ እግዚአብሔር አምላኩን አምኖ እሱ እንዳደረገኝ ይሆናለሁ ብሎ ስለወጣ ያንን እምነቱን እግዚአብሔር እንደ ጽድቅ አድርጎ ተቀበለለት ጽድቅ አድርጎ ተቀበለለት ስለዚህ ነው በእምነቱ ጽድቅ ሆነው ሲባል እንበይነዝህ እንዲሁም ቅዱስ ያሬድ ወፅ አብርሃም ምድረ ካራን ወቡኣ ብሔረ ከነኣን ታመነ አብርሃም በእግዚአብሔር እንበይነዚ ጽድቀ ኮኖ ከካራን ወደ ከነኣን ምድር ወጥቶ ሄደ አብርሃም በእግዚአብሔር ታመነ ጥሪውን ክብሮ ሳያመነታ ሳይጠራጠር ተከተለ ስለዚህ ያ እምነቱ ሆነለት ማለት ምንም ሳይጠራጠር ስለወጣ እግዚአብሔር እምነቱን ፅርቅ አድርጎ ተቀበረለት አሁን ማንኛውም ሰው ለመጽደቅ አምኖ ስራ መስራት አለበት አደለም እንዴ እሱ ደግሞ አምኖ መሄዱ እንደ ስራ ነው የሚቆጠረው በነገራችን ላይ አምኖ ሳይጠራጠር ሳያመነታ ሰው ይገድለኛል ሳይል ወደማያውቀው ምድር ወደማያውቃቸው ሰዎች ወጥቶ ከሀገሩ ሲሄድ ያ ልዩ እምነት ነው እንደ አብርሃም እምነት ያለው የለም የእምነት ጀማሪም አብርሃም ነው ለክርስትናችንም ራሱ መሰረት የጣለ ማለት እንችላለን አብርሃም ዛሬም የአብርሃምን እምነት ያህል ያላቸው አባቶች ሊኖሩ ይችላሉ ግን አብርሃም ልዩ ነው ከሌሎቹ አባቶች ልዩ ነው የሚያደረገው ከአዲስ ኪዳን አባቶችም ቅዱሳን ሁሉ ልዩ ነው አብርሃም ምክንያቱም የአዲስ ኪዳን ሰዎች ብዙ ታምራ ታይተዋል ብዙ ድንቅ ስራዎችን ሁሉ ተመልክተዋል መድኃን ያለም ኢየሱስ ክርስቶስ ክብር ይበውና ሐዋርያትን በፊቱ እያዩ ታምራትን አድርጎላቸዋል ብዙ ስራ ሰርቶላቸዋል አብርሃም ግን ሁሉ አልተደረገለትም ብቻ ኔ እግዚአብሔር አምላክነ ነው የተባለ ስለዚህ ያችን ብቻ አምኖ ስለወጣ እምነቱን እግዚአብሔር እንደ ጽርቅ አድርጎ ተቀበለለት ከዚያ በኋላ ግን እምነቱን በስራ ገልጦታል ያይቆብ እንደነገረ አብርሃም እምነትን ከሥራ ጋር ያደርግ እንደነበት ያለህን ብሎ እምነቱን ከስራው ጋር እንደሚያደርግ ገልጦልናል ልጁን ይስቅን መስዋይት አድርጎ ሲያቀርበው እምነቱን በምንገለጠው ማለት ነው በሥራ ነገር ግን ሊቁ ዮሐንስ አፈወርቅ በረከቱ ይደርብንና እንዲህ ብሏል በድርሳኑ ሃይማኖት እሰ መሰረት ይቲ ሃይማኖት መሰረት ናት ወካልአንያ ህንፃ ወንድቅሙንቱ ሌሎቹ ደግሞ ጣራና ግርግዳ ናቸው ብሏቸዋል መሰረት አንድ ቤት ሲሰራ መሰረት አለው እንደ መሰረቱ ሃይማኖት ነው ግርግዳውና ጣራው ደግሞ በበጎ መግባራት በጾም በትሩፋቱ ነው የሚመሰሉት ስለዚህ በመጀመሪያ እምነት ስለሚቀድም አምኖ ደግሞ ተግባርን መስራት የቻለ ሰው ስለሆነ እምነቱ ጽርቅ ሆኖ ተቆጠረለት ተብሎ ለአብርሃም ተነግሮለታል ማለት ነው እና ያንን እግዚአብሔር ጽርቅ አርጎ ስለተቀበለለት አምኖ በመውጣቱ ሳይጠራጠር ሳያመነታ ወደ ከነአን በመሄዱ ያንን አብርሃምን እግዚአብሔር እምነቱን ጽድቅ አድርጎ ተቀበለለት ሌላው በአብርሃም እቅፍ ያስቀምጥልን ይባላል እንደውም ይህ እኮ በሉቃስ ወንጌል ምዕራፍ 16 ቁጥር 19 ጀምሮ ስናነብ ነው የሚባልና አላዛር የሚባሉ ሰዎች አሉ ነው ባይለጸጋ ነው አላዛር ድሃ የነበረ ነው ነው በዚህ ዓለም የደላው የሞላው ሁሉ ነገር ያለው ሰው ነው ነገር ግን አይመፀውትም አይሰጥም ነበረ ለራሱ ብቻ ነው የሚበላው የማረውን ይበላል የማረውን ይለብሳል እንዲህ እያለ ሲኖር ሞተና ወደ ሲወል ወሰዱት አላዛር ደግሞ በዚህ ዓለም በቁስለ ስጋ ተመቶ ነበረ በርሃብ ነው የኖረው እንደውም ነው የደበር ላይ ተጥሎ ምጽዋት እንኳን ሳይጠልለት የኖረ ሰው ነው እና አረፈና ወደ አብርሃም በአብርሃም እቅፋ ኖሩት ይላል ከዚያ የተነሳ ነው አባቶቻችን ዝም ብሎ እንትን ልቦለድ አይደለም ከመጽሐፍ ቅዱሱ ተነስቶ በአብርሃም እቅፋ አስቀመጡት በእስራኤላውያን ወይም በአይሁድ አስተምህሮ የአብርሃም እቅፍ ሰዎቹ ሁሉ ጽድቅ ማግኘታቸውን አብርሃም ጽድቋል ብለው ስለሚያምኑ በአብርሃም እቅፍ ተቀመጠ ሲባል ያ ሰው ጸደቀ የአብርሃም እቅፍ ማለት የጽድቅ ቦታ አብርሃም የገባበት ቦታ የጽድቅ ቦታ እንደሆነ ስለሚያምኑ ሉቃስም በአብርሃም እቅፍ አስቀመጡ ሲል አላዛር ጽድቅን አገኘ ወደ ጽድቅ ቦታ ገባ አብርሃም ከገባበት የጽርቅ ቦታ አልአዛር መግባቱን የሚያሳይና የአብርሃም እቅፍ የጽርቅ ቦታ ማለት ነው የጽርቅ ቦታ እንጂ ታቅፎ ሊይዛቸው ማለት አይደለም የጽርቅ ቦታ በአብርሃም እቅፍ ያኖርልን ስንል ነፍሳትን በጽርቅ ቦታ አብርሃም ይሳቅ ያይቆ በሚኖርበት መልካም ቦታ በመንግስተ ተሰማያት እንዲሁም በገነት ያኖራቸው ለማለት ነው እና የአብርሃም እቅፍ ማለት የጽርቅ ቦታ ነው በጥቅሉ የጽርቅ ቦታ ደጋግሰቦች የሚኖሩበት ቦታ የጸደቁ ሰዎች የሚገቡበት ቦታ ገነት ማለት ነው ያንን ለመግለጥ ነው የአብርሃም ቅፍያ ለመጻፍ የሚነግረን ማለት ነው አብርሃም እንደው በስንት አብርሃም በዚህ ዓለም እንግዲህ ብዙ ተንገላቷል እግዚአብሔርን አምኖም ወጥቶ በከነአንም ብዙ መከራ ደርሶበታል ከሀገሩ ወደ ካም ምድር እሱ የሴም ዘር ነው ያፊታውያንና ሴማውያን ዘሮች ወደ ካም ሀገር ወደ ምድረ አፍሪካ ሲሰደዱ ኖረዋልና ወደዚህም ሁለት ጊዜ የተሰደደ ሰው ነው በኋላም ልጁ ያይቆብ ተሰዶ መጥቷል ይህ ሁሉ መከራ እንግልት በብዙ ጣውረድ ከኖረ በኋላ እግዚአብሔርን አምኖ ተስፋው ተነግሮት በዘርከ የተባረኩ ሁሎም ሀይዛ በምድር በአንተ ዘር የምድር ሀይዛብ ሁሉ ይባረካሉ ተብሎ የእሱ ዘር መድን ያለም ኢየሱስ ክርስቶስ ከሱ ዘር ተወልዶ የምድራ ሀይዛብን ሁሉ እንደሚባርካቸው አይዛብን ብቻ አይደለም ምድርንም በኪደተ እግሩ እንደሚቀድሳት በደሞ ፈሳሽነት እንደሚያከብራት ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ቅዱስ ያሬድ ምድርም በክርስቶስ ደም ታጥባ ደስታን ታረጋለች ፋሲካን ታከብራለች ታደርጋለች ሲባል ደስታን እንደምታደርግ ምድር የተባሉ ሰዎች ሁሉ ደስተኞች እንደሚሆኑ በክርስቶስ ሞት ነፃ እንደሚወጡ ክርስቶስ የአብርሃም ልጅ ተብሎ እንደሚጠራ ቅዱስ ጳውሎስም በገላትያ መልእክቱ እንደተረጎመልን ክርስቶስ የአብርሃም ዘር ተብሎ እንደሚጠራና የአብርሃም ልጅ መሆኑን ለመግለጥ እንደተናገረ ሁሉ ይህም ሁሉ ተስፋ ከሰማና እግዚአብሔርን በሚገባ ካመለከ ካገለገለው አንድ ልጁን እንኳን ይሳቅን ሰዋ ልጅ ሲለው ሳይከለክል ሊሰዋለት ሄዶ በህሊና በአብርሃም ህሊና ወይም በአብርሃም ሀሳብ ይሳ ተሰውቷል ይህም ሁሉ ካደረገ በኋላ አብርሃም በዚህ ዓለም 175 ዓመት ከቆየ በኋላ በ175 ዓመቱ ማለት ነው አርፏል አርፎም ለሚስቱ ለሳራ በሰራው መቃብር ዋሻ ውስጥ ቀብረውታል ማለት ነው እና የእሱን ታሪክ ከዘፍጥረት 11 ቁጥር 26 እስከ ዘፍጥረት ምራፍ 25 ቁጥር 9 ድረስ በሰፊው ተመዝግቦ እናገኘዋለን እዚያ ላይ መመልከት የእሱን ታሪክ ያስረዳናል ማለት ነው ከሶስቱ አረስተ አበው እንግዲህ ሁለተኛው ደግሞ ይስሐቅ ነው ይስሐቅ እንግዲህ እንደ ሌሎቹ ስም አልተሰጠውም መጀመሪያ የተስ መለስ ነው ያለው ና የእሱ ይስሐቅ የሚለው ትርጓሜ ይነግሩናል እንደዚሁም ከሁለቱ አባቶች ለየት የሚያደረገው ነገር ምንድን ነው ይላሉ ይሳቅ የሚለው የስሙ ትርጓሜ ደስታ ፍስሐ ማለት ነው አንዳንድ አባቶች እንደውም ሲተረጉሙ ይህ በትርጓሜ የተወሰደ ነው በብሉይ ኪዳን ትርጓሜ ደስታ ፍስሀ ተብሎ እንደሚተረጎም ተርጉሟል አባቶቻችን ይሳቅ ደግሞ በሌላ ትርጉሙ ሳራ የዛሬ አመት ወንድ ልጅ ትወልድልሃለች ስሙንም ወንድ ልጅ ትወልድልሃለች ብሎ ስላሴ በአብርሃም ቤት ገብተው ባስተናገዳቸው ጊዜ ሲናገሩት ሳራ በድንኳኑ ውስጡና ስቃ ነበረ እና ስላሴ እንግዲህ እግዚአብሔር ነው በአንድነት በሶስትነት የሚመለክ አምላክ ነው እነሱ ሰሞ ስለገቡላቸው አላወቀችም ነበርና ምንታሳቅ አለሳራ ሳራን ያሳቃት ምንድን ነው ሲሉ ይሳቁ ጊዜ ጌታ ያልሳኩም ብላ እንደውም ወደ ሃይማኖት ገብታለች በነገራችን ላይ ለአብርሃም አብራም የተባለው ስም ሲቀየርለት ለሳራም ሶራ ትባል የነበረችው ሳራ ብሎ ቀይሮላታል ከዚህ በኋላ ሚስት ሶራ አትባልም ሳራ ትባላለች እንጂ ብሎ ቀድሞ እሷም የጥቂት ሰቦች እናት ማለት ነበረች ከዚያ በኋላ ግን የብዙዎች እናት እንደምትሆን ይስቅ ያይቆብን ያይቆብ ብዙ ልጆችን አስራ ሁለት ልጆችን ወልዶ የብዙዎች እናት እንደምትባልና ብዙዎችን እንደምትወልድ በአንዱ በይስቅ ብዙ ዘር እንደምታገኝ ስሙንም ልክ ከአብርሃም ጋር ቀይሮላት ነበርና ሳራ ስትስቅ ስሙን የሚሳትለዋለህ ብሎ ይስቅ ማለት ሌላ ትርጉሙ ደስታ ፍስሐ ከማለት ጋር ሳቅ ደስታ ተብሎ የሚተረጉማል ስለሳቀች እሷ ስለ ሳቀች ማለት ነው እንደዛ የሚል የስሙ ትርጓሚ ምስጢራዊ ትርጉሙ ይህን ይመስላል ማለት ነው ከሌሎቹ ደግሞ ልዩ የሚያደርገው ይስቅ ህገ ተፈጥሮን ያላበላሽ አንድ ወንድ ለአንድ ሴት አንድ ሴት ለአንድ ወንድ የተባለውን ህግ ያልጣሰ በጥንተ ተፈጥሮ እግዚአብሔር አዳምና ሔዋንን አንድ ወንድና አንድ ሴትን የፈጠረ እስከ ዓለም ፍጻሜ አንድ ወንድ አንድ ሴት አንድ ሴት አንድ ወንድ ማግባት አለባቸው ለማለት ነው እንግዲህ አዳምና ሔዋንን ሁለት ሴት ያልፈጠረ ወይም ሁለት ወንድ ያላደረገ ያንን ያልጣሰ ህገ ተፈጥሮን እግዚአብሔር ሲፈጥር ያዘጋጀውን የተከተለ ሰው ነው ይስቅ ምክንያቱም አንድ ሚስት ብቻ ነው አግብቶ የኖረው ከአብርሃም ይለያል ከይቆብም ይለያል ይሳቅ ርብቃን ብቻ አግብቶ በንጽና በቅዱስና ኖህን ይመስለዋል ከብሉ ኪዳን ሰዎች በአንድ ሚስት ብቻ ጸንተው ከሚኖሩት ከሚነገርላቸው ኖህና ይሳቅ ናቸው ከኖ ጋር እንግዲህ ሁለት ናቸው ማለት ነው ብዙዎች አሉ በእርግጥ በዋናነት አባት ከሚባሉት ኖህም አንድ ሚስት ነው አግብቶ የኖረው ይሳቅም አንድ ሚስት አግብቶ ነው የኖረው እና ህገ ተፈጥሮን እግዚአብሔር አንድ ወንድ ለአንድ ሴት አንድ ሴት ለአንድ ወንድ ብሎ የፈጠረውን ህገ ተፈጥሮ ያልሳተ ያላበላሸ ከአንድ ሚስት ጋር ብቻ በመኖሩ ከሁለቱ አባቶች ልዩ ያደርገዋል ይሳቅን ማለት ነው ይስቅ እንግዲህ ለመስዋዕትነት ሲቀርብ በወጣትነቱ ዘበን ነው ወይስ በህፃንነቱ ዘበን ነው ይላሉ ይሳቅ ለመስዋዕትነት የቀረበው ወጣት በሚባለው ክልል ውስጥ ነው አሁን በቤተ ክርስቲያን እስከ 19 ህፃን እንላለን ከዚያ በኋላ ደግሞ ወጣት ነው የምንለው እና በሕፃንነትን ጨርሶ ወደ ወጣትነት እየገሰገሰ ሳለ ነው እንግዲህ ታሪኩም እንደሚያስረዳን እንጨትና እሳት ተሸክሞ ይሄዷል ወደ ተራራው ሲወጣ እንጨት ተሸክሞ ይወጣ ለመታረድ ይዞት ሲሄድ ስለዚህ ህፃን አይሸከምም አይችልም እና ከህፃንነት ወደ ወጣትነት እየገሰገሰ እድሜ ውስጥ ባለበት ከ አምስት እድሜው በላይ ባለው ውስጥ ስለሆነ ወደ ወጣትነት የተጠጋ ህይወት የነበረው ነው በቤተክርስቲያናችን እንደውም እኔ ወጣት ነኝ አንተ አረጋዊ ነህ ስንፈራገጥ እጅህን እንዳላስቆርጥህ በአንገት የደፍተ ረደኛ አለው ተብሎ ተተርጉሟል ይህን ጊዜ ወከብዱ ይላል በአንገቱ ደፍቶ በጀርባው ሊያርደው ነበር አብርሃም ሌላው ደግሞ ልጁ ስለሆነ አይኑ ስለመለንበት ሲቅለሰለስ አይኑን አይቶ እንዳይራራና ከአምላኩ እንዳይጣላ ይስሐቅ ራሱ የመከረው ምክር ነውና እና ጨርሶ ጭርሶ ወደ ወጣትነት እየሄደ ሳለ ነው ለመስዋይትነት ሊያቀርብ ይዞት ይሄደ መስዋይት አድርጎ ሊያቀርብ ይዞት እየሄደ ሳለ የሚገርመው እግዚአብሔር አብርሃምን ይስቅ ልጅህን አንድ ልጅህን ሰዋልኝ ሱሊተ ይስቅሀ ወልደ ከዘታ ፈቅር የምትወደው የምትወልደው ልጅህን አንድ ልጅህን በስተርጅና የወለድከው ልጅህን ሰዋልኝ ሲለው አብርሃም ሚስቱ ሳራን አላማከረም በዱር ሳለ ከሥራ ቦታ ሁለት ሰራተኞችን አስከተለና ለእነሱ እንጨቱንም የሚያስፈልገውን ሁሉ አሸክሞ ለመስዋይት የሚሆነውን ልጁን ይዞ ወደዛ ነው ወደ ተራራው ነው ሄደ እና የሦስት ቀን ጉዞ ሄዷል በሞሪያ ተራራ ኋላ ቀራኔው ወመዳን ያለም ኢየሱስ ክርስቶስ የተሰቀለበት ነው ያተራራ ተራራ በሞሪያ ተራራ ላይ አምድ መስቀል ተጠቅሎ ያያል። የብርሃን አምድ ነው ግን መስቀል በሚመስል ነው ያ የብርሃን አምድ ተተቅሎ የሚያየው በዚያ ላይ ሰዋልልኝ ሲላይ ነው ብሎ ሁለቱን ሰራተኞቹን እዚያ ከተራራው ስራ ትቶ እንጨቱን መጥባዊቱን ካራውን ማለት ነው ለይስቅ አሸክሞ እሳቱን ይዞ ወደ ላይ ሲወጡ እፀ ሬይ እሳተ ሬይ መጥባይተ ሬይ አባይት እንጨት ይዘናል እሳት ይዘናል ካራውንም ይዘናል ለመስዋይት የሚሆነው በጉ የት ነው አባቴ ብሎ በሚያሳዝን በሚያራራ ቃል አባቱን እየጠየቀው ተራራውን ወጡ እና እንግዲህ በዛ ሰዓት ይሳቅ ድንጋውን ሲጸፈጽፍ አባቱ በብሎ ኪዳን ስርዓት እንጨቱን ሲረበርብ ሲያዘጋጅ አሁንም በግ የለም አባቴ እስካሁን እያየው ነው ሁሉን ነገር አዘጋጅተሃል ነገር ግን የሚታረድ በግ የለም አለው በዚህ ሰዓት አብርሃም የመለሰለት ምንድን ነው ልጅ አትጎዳበትም እንጂ አንተን ነው የምሰዋህ አለው እንግዲያውስ አባቴ እኔ ህፃን ነኝ ወጣት ነኝና ስንፈራገጥ እጅን እግር እንዳላስቆርጥህ አይኔን አይተ ደግሞ ራርተ ትትኸኝ ከፈጣሪህ ጋር እንዳትጣላ ባንገቴ ደፍተ ረደኝ ብሎ ባንገቱ ደፍቶ ሊያርድ ካራውን አንስቶ ድምፅ አሰማለሁ ስላለው ሲል አብርሃም አብርሃም የተደሄድ ከላይ ለይስቅ የ በወዳጀ በይስቅ ላይ እጅን አትጣልበት አንድ ልጅህን ለእኔ አልከለከልክምና ለእኔ ያለህን ፍቅር በዚህ ተረድቻለሁ ብሎ እግዚአብሔር ሲያናግረው ዞር ቢል ነጭ በግ በእፀሳቤቅ ታስሯየ ይህንን ሰዋ ላይ ነው ብሎ ይሳቅን ፈጥቶ ያንን በግ ሰውቷል እንዲያውም ይሳቅ እንደታረደ ነው የተቆጠረለት እና እስከ መስዋይት ድረስ የታዘዘ ነው ይሳቅ ነገር ግን አልታረደም የሰው መስዋይት እግዚአብሔር የሚቀበል ቢሆን ኑሮ የሰው መስዋዕት ሊሆን የሰው መስዋዕት ሆኖ ሊቀርብ የነበረው ይሳቅ ነው ማለት ነው በታሪኩም እንደምንረዳው ለመጀመሪያ ጊዜ ራሱን ለመታረድ ያልሰሰተ ለአባቱ በፍቅር የታዘዘ ራርቶ እንዳይተወ እንኳን በአንገቴ ደፍታ ረደኝ ብሎ ለአባቱ ታዛዥነቱን የገለጠና ለፈጣሪውም ያለውን ፍቅር ገና በህፃንነቱ በወጣትነቱ የገለጠ ይሳቅን የሚመስል በዓለም አይገኝም ለመጀመሪያም ጊዜ የሰው መስዋት ው አለመታረዱ ወይም አለመቅረቡ አለመስዋቱ ነው እንጂ ይሳቅ ነበር ማለት ነው እና ያንን አድርጓል ይሄ ምሳሌነት አለው ይሳቅ የአዳም ሲሆን ይሳቅ የዳነው በበጉ መታረድ ነው በጉ ደግሞ የወልደ እግዚአብሔር የክርስቶስ ምሳሌ ነው በጉ በመታረዱ ይሳቅ ሳይታረድ እንደቀረ መድኃን ያለም ኢየሱስ ክርስቶስ ደግሞ በመሰቀሉ አዳም ነጻ ወጥቷል ይሳቅን ነፃ የዋጣው ያበግ በመምጣቱ ነው በጉ ከየት እንደመጣ እግዚአብሔር ነው የሚያውቀው መድኃን ያለም ኢየሱስ ክርስቶስም በድንግልና መወለዱን ሰው መርምሩ አይደርስበትም እግዚአብሔር ብቻ ነው የሚያውቀው ስለዚህ ይሳቅ በጥባ ተበግ በበጉ መታረድ እንደዳነ አዳምም ወይም የሰው ልጅ ሁሉ በሞተ ወልደ እግዚአብሔር በክርስቶስ ሞት እንደዳነ ያስረዳል ማለት ነው ሶስተኛው አባት እንግዲህ ያቆም ነው ከ 3 እንደ ቅድሙ ልክ ያዕቆብ የሚለውን ተርጎም ይነግሩናል ያዕቆብ የመጀመሪያው ስሙ ነው በኋላ ደግሞ እስራኤል ተብሏል እስራኤል ከመባሉ በፊት ያለውን ህይወትና እስራኤል ከተባኋላ ያለውን እስቲ እንደ ቅድሙ አጠራ አርገው ይንገሩን እንግዲህ ያዕቆብ ስሙ የመጀመሪያ ስሙ ነው በኋላ እስራኤል ብሎታል እግዚአብሔር በመጀመሪያ ግን የያዕቆብ የተባለበት ምክንያት የይሳቅ ሚስት ማለት ነው ርብቃ በመካንነት ትኖር ነበረ እግዚአብሔር ጸሎቷን ሰምቶ የይሳቅንም ጸሎት ሰምቶ ሁለት ልጆችን ሰጥቷታል በነገራችን ላይ ርብቃና ይሳቅ ልዩ ሰዎች ናቸው መካኑን አኑራለች እንደ ሳራ መካን ነበረች እሷን የሚገርመው ነገር ግን ሰራተኛ ነበረቻት ብዙ ሰራተኞች ነበሯት እና ይሳቅን ወደ ሰራተኞቹ ግባና ልጁ ለድልኛ አላለችም እንደ ሳራ ሳራ ልጅ መካኑን አሳለች ከአጋር ልጅ እንዲወልድ እሷናት ያዘዘችው ያሳየችው ርብቃ ግን እንዲህ አላደረገችም ምክንያቱም እግዚአብሔር ልጅ ከሰጠ ይሰጣታል እንጂ እሱን እያመለከች መኖር የምትፈልግ ሴትናት እንጂ ልጅ ካላገኘው ከሰራተኛ የውለድልኝ የምትል አልነበረችም ይህ የሚያሳየው የርብቃን ደግነት የርብቃን በእግዚአብሔር ታማኝነት በእግዚአብሔር ያላት እምነት የጸና መሆኑን ነው ልጅ ከእግዚአብሔር እንጂ ከሰው የሚገኝ አለመሆኑን ነው በነገራችን ላይ ሰው እኮ ለልጅ መምጫ ነው እንጂ ምንጭ አደለም ምንጩ እግዚአብሔር ነው እስ ለከርስ የሆድ ፍሬ ልጅን የሚሰጥ እሱ ራሱ እግዚአብሔር ነው ልጆች እግዚአብሔር ሰጡታች ናቸው ይላል አይደል ዳዊት በመዝሙሩ ምክንያቱም እሱ ካልሰጠ ሰው በራሱ ማምጣት አይችልም ልጅን መውለድ አይችልም ማምጫ ነው መንገድ ነው ለምሳሌ ምንጭ አለ ውሃ የሚመነጭበት ከዛ በቧንቧ ጠልፈን ወደ ህዝቡ እንዲደርስ እናደርገዋለን ስለዚህ እናትና አባት ቧንቧ ናቸው ማለት ነው ምንጩ ራሱ እግዚአብሔር ነው ሰጩ የሚያመነጨው ልጁ ነ ፈጣሪው ማለት ነው ስለዚህ በእናት አማካኝነት ወደዚህ ምድር እንዲመጣ የሚያደርገው እግዚአብሔር ነው እንጂ ሰዎች በራሳቸው ሰውን ማስገኘት አይችሉም ይህንን እናት ርብቃ ማለት ነው እና መካኖና ብዙ ጊዜ እንደውም አልቅሳለኝ ይስቅን ልጅ ማሰጠኝ ምንሆነ ነው ብላ ሁሉ ትነዘንዘው ነበር ታስቸግረው ነበር እኔ እግዚአብሔር በእግዚአብሔር ፋንታነኝ ነኝ ልጅ ምሰጥሽ እግዚአብሔርን ጠይቂ እያለ ሱ ደግሞ በፍቅር ይመልስላት ነበረ በእምነቷ የሚያበረታታት ነበር እንጂ ሌላ ምንም የለም እና ብርቱ ሃይማኖተኛ ሴት ለሌሎችም ሴቶች ምሳሌ የምትሆን ከሳራ በበለጠ የታመነች ለእግዚአብሔር እሱ ሲሰጥ ይስጠኝ እንጂ ወደ ሌላ ነገር አልሄድም ብላ ሰራተኛም እያላ ወደ ሰራተኛ ገብቶ እንዲወልድ ያልፈቀደች ያላሳሰበችም ሳራ በገዛ ጊዜዋ ነው አጋር ላይ አጋር ወደ አጋር ገብቶ እንዲወልድ አደረገች በኋላ ደግሞ ስትወልድ ስትተብትባት አልታዘዛ ስትል አባርልኝ ብላ ከቤት አስወጥታ በምድረ በዳ እንድትቀበዘበዝ ያደረገቻት ግብፃዊቷን ናት አጋር ግብፃዊቷን አጋርን ያስቸገረ ናት ሳራን ብንወስድ ማለት ነው ረብቃ ግን እንደዛ አደለችም ደግ ሴት ናት ከሰራተኛ ሙለድ አላለችም ጸንታ እግዚአብሔር እንጠበቀች እግዚአብሔር ደግሞ በጊዜው ጊዜ ጸሎቷን ሰማ የይስሐቅንም ጸሎት ሰማና ሁለት ልጆችን ሰጣት እንደውም ክሌቱ ህዝብ አለው ውስተማይ ጸንኪ ወክሌቱ አንጋድ አለው ውስተማይ ጸንኪ በማይ ሁለት ወገኖች አሉ ሁለት ሕዝቦች አሉ ያላት እግዚአብሔር ነግሯታል ወደ ቤት እግዚአብሔር ዕዳ በምጸልይበት ጊዜ በአምልኮት ቦታዋ በመስጠ እግዚአብሔርን ስጠይቀው ሁለት ወገኖች ሁለት ሕዝቦች ነው ያላት የሰውና ያይቆብን ሁለት ህዝቦች በማይፀን ከዚያ ደግሞ ክብራቸውንም ገልጦላታል ትንሹ ትልቁን ይገዘዋል ብሎ ያይቆብ የሳውን እንደሚገዛው ተናግሮላታልና በመጀመሪያ ኤሳው ተወለደ ሁለት ልጆችን ከጸነች በኋላ በማይፀንም ሳሉ ይገፋፉ ነበረ እና ሲገፋፉ ነው እግዚአብሔር ወይ ምንድነው የሰጠህ ብላ ስትጨነቅ ሁለት ልጆች እንደጸነሰች ትንሹ ትልቁን እንደሚገዛው ትልቁ ለትንሹ ተገዥ እንደሚሆን ከነገራትና ስማቸውን ሁሉ የመጀመሪያ ሰው እንደሚባል በኋላዊም ሁለተኛው ያይቆብ እንደሚባል ትንሹ ያይቆብ እንደሆነ ተነግሮላታል በማይፀን ጀምሮ ሰው ልቡ ጠማማ ስለነበረ እንደውም ነቢዩ ሚልኪያስ ምዕራፍ አንድ ቁጥር አንድ ጀምሮ ስናነብ ኤሳውሃ ጸላይኮ ወይ አፍቀርኩ ኤሳውን ጠላሁ ያይቆብን ግን ወደድኩ ተብሎ ትንቢት አስቀድሞ እንደተነገረለት ገልጦልናል እና ያይቆብ የወንድሙን የኤሳውን ተረከዝ ይዞ ስለተወለደ አሃዝ የሰኮና የሚል ስማለሁ ሰኮናውን ይዞ ተከታትሎ ስለተወለደ ማለት ነው እንዲጨብጦት አደለም በኤሳውን ተከታትሎ ስለተወለደ ሁለተኛ ሆኖ ስለተወለደ አሃዜ የሰኮና ሰኮና ይዞ የወጣ የተወለደ አይቃጽ የሰኮና እንደገና ደግሞ በኋላ ኤሳውን ስላሰነካከለው አሰናካይ የሚል ትርጉም ነው ያይቆም ማለት አሰናከይ ማለት ነው ዋና ትርጉም አሰናከይ ያሰናከለው ኤሳውን እንደሱ ሐሳብ እንደ እግዚአብሔር ሀሳብ ሳይሆን እንደሱ ሀሳብ ኤሳውን ደክሞት ከዱር ብሎ ሲመጣ ያይቆብ ደግሞ ከቤቱ አይ ነው ቅምጥል ነው እናቱ ተወደው ነበረ ኤሳውን አባቱ ይሳቅ ደግሞ የወደው ነበር ብዙ ጊዜ ዱር ነው የሚውለው አደን እያደን እያመጣ ለአባቱ ለይስቅ ይመግበው ነበር እንደዚህ ያደርግ ስለነበረ ቤቱ ብሎ ወጥም እናቱ ሰርታለት ደክሞት ትርቦስ ስለነበረ አብላኝ ሲለው ብኩርናን ሽት ከሰጠኝ ለአብላህ አለው ይላል ከዚያ በኋላ እኔ ምን ታደረግልኛል እኔ እየተራብኩ ወይኔ ብኩርና ምን ሊያደረግልኝ ነው ብሎ ብኩርናውን ብኩርና ማለት የመጀመሪያ ልጅ የሚያገኘውን ክብር ሁሉ ነው እንግዲህ የሚሰጠው የመጀመሪያ ልጅ የበኩር ልጅ ክብር አለው ልዩ ክብር ነው ያለው በእስራኤላውያን በተለይ ልዩ ክብር አለው በረከቱ የሚያገኝበት ነው እና እኔ እየተራብኩ እየተጠማው እንዲደግ ደክሜ ሳለሁ በኩርና ምን ያደርግልኛል ውሰደው አለና ያንን የምስርዱ ወጥ ተቀብሎ በላ ከዚህ በኋላ ብኩርና ለያይቆብ ሆነ ብኩርናውን በመውሰድ ኤሳውን አሰናክለው ማለት ነው ከክበር አሳነሰ በብኩርና የበኩር ልጅ በመሆን የሚያገኘውን የእናትነት የአባትነት ክብር የእግዚአብሔር በረከት ሁሉ ማን ወሰደ ማለት ነው ያይቆብ ወሰደ የእግዚአብሔር እንዲያሰናክለው የእግዚአብሔር ፈቃድ አይደለም ያይቆብ በራሱ ሀሳብ ነው እንደ ራሱ ሀሳብ ነው ኤሳውን ያሰናክለው ብኩርናውን ከወሰደበት በኋላ በረከት ለማን ይሆን ጀመር በራሱ ፈቃድ ስላስረከበ እግዚአብሔርን በረከትን ወደ ያይቆብ ወሰደ የበኩርና በረከትን አልፈልግም ብሎ አለ ንቋታል ንቋታል አቃሏታል ከእግዚአብሔር የምትገኝን በረከት ሁሉ ስለናቀ ስላቃለለ ለያይቆብ ሆነ ስለዚህ በዚህ ምክንያት ስሙ ማን ነው የመጀመሪያ ስሙ አሰናካይ የሚል ትርጓሚ ያለው እና ሰኮና ኤሳውን ይዞም ስለተወለደ ይሄ የመጀመሪያ ያይቆብ የሚለው የስሙ ትርጓሜ ነው አሰናካ የምንለው በሁለተኛ እስራኤል ተብሏል ያይቆብ የኤሳውን ብኩርናውን በመጀመሪያ ቀማ በኋላ ደግሞ ይሳቅ የምሞትበት ጊዜ ደርሷልና ልጄ እንድመርቅህ እንድባርክህ እንደምወዱ አድርገህ ምግብ አዘጋጅተ አምጣልኝ አለው ኤሳውን ኤሳው እያደነ ባደን የሚገኙ እንስሳትን እያመጠ ስለ ስለነበረ እንደዚህ ሲለው ኤሳው ፈጥኖ ተነሳና ሲሄድ ልብሱን ረስቶ ሄደ ደርቦ የሚለብሰውን ልብስ ማለት ነው በዚህ ጊዜ ርብቃ ትሰማ ነበረ ርብቃ ደግሞ ያይቆብን ትወደዋለች ብኩርናውንም በመጀመሪያ እንደተቀበለ ስለምታውቅ በዚህ ሰዓት ልጅ ያይቆብ አባትህ ዛሬ የመጨረሻ በረከቱን ለኤሳው ሊሰጥ ነውና ቶሎበል በጋምጣና ረድልኝ እንደሚወደው አድርጌ አዘጋጅቼ ሰጠዋለሁ ከዛ በረከቱን አለችው በረከት ሲሹ መእሰፍት እንዳይሆንብኝ እናቴ ኤሳው ሰውነቱ ጸጉራም ነው እኔ ጸጉር የለኝም አባቴ አይኑ ደክሟል ብዬ አያየኝም ብዬ ባፌዝበት ይረግመኛልና በረከትን ስሻ ደግሞ መርገም እንዳይመጣብኝ እንጂ ሲላት ችግር የለም እኔ እንዳልኩ አድርግ እንጂ ልጄ አታስብላ ያንን በግ አረደ አዘጋጁና ኤሳው በገና አደን እየደከመ ሳለ ቶሎ ብሎ አዘጋጅቶ እንደሚወደው አድርጋ አዘጋጀችለት ከዛ ያንን የበጉን ጠጉር ደግሞ እየነጨች ሰውነቱ ላይ በደሞ አጣበቀችለት የይቆብ ሰውነት ላይ የኤሳው ደግሞ ልብሱን ደርቦ የሚለብሳትን ልብስ ረስቶቶ ህዶ ስለነበረ ያንን ልብስ አለበሰችና ምግቡን ይዞ ያይቆብ ወደ ይስቅ አባቱ ገባና አባቴ ምግብ ልመጥቻለው ተነስ ብላ ሲለው አንተ ማነ ሲለው እኔ ልጅ ኤሳው ነኝ አለው ቃል ከሰዘ ዘያይቆብ ጸጉር ሰኪ የዘ ኤሳው ጸጉር የኤሳውን ይመስላል ድምፅህ ደግሞ የያይቆብን ይመስላል እኔም ተዳይ ሁለታችሁም ልጆቼ ናችሁ ብሎ የሰማይ ጠሉ የምድር በረከቱ ሁሉ ለአንተ ይሁን በወንድምህ ላይ ንገስበት ወንድምህ አንተ አገልጋይ ይሁን ብሎ በምድር ያለው በረከት ሁሉ ያልፈው አድርጎ ያይቆብን በልቶ ጠግቦ ባረከው ስለዚህ እሱን ከመረቀ በኋላ በረከቱን ያይቆብ ይዞ ሄደ ወዲያውኑ ኤሳው ከአደን ተመለሰ እንደሚወዱ አድርጎ አዘጋጀ ምግቡን ሲያቀርብለት አባቴ የመጥቻለውና ምግብ ብላ ሲለው እንዲህ አሁን መቶ ባርኬው በረከቱን ሁሉ ይዞ ሄደ ማን ሲለው ይህን ጊዜ አዘነ ያይቆብ በተንኮል አሁንም ቀድሞ በተንኮል ብኩርናውን እንደወሰደበት አሁንም በረከቱን እንደወሰደበት ሲያውቅ ተአዘነ በያይቆብ ቂም ያዘበት እንደውም አቲኑ በረከት ከኦ አባ አባቴ ወይ ምረቃታ አንዴት ብቻ ናት በረከታ አንዴት ብቻ ናት ማለት ነው እኔን ፋርከኝም አለው አዎ ዋናውን በረከት ውስጡ ወስዷል ነገር ግን ምሰፋሃ ለምድሮም ጠሉ ለሰማይ ይኩን በረከትከ ልክ ያይቆብን እንደማረቀው የሰማይ ጠሉ የምድር በረከት ሁሉ ለአንተ ይሁን የወንድምህ ተገዥ ብሎ ተገዥ አድርጎ መረቀው ማለት ነው ከዚህ በኋላ በያይቆብ ቅናት ያዘውና ወንድሙን ያይቆብን ማሳደድ ያዘ በዚህ ጊዜ እንዳይገለው ብላ እናቱ ርብቃ ወደ ወንድሟ ወደ ሶሪያ ወደ አጎቱ ማለት ነው ወደ ላባ እንዲሄድ አደረገችው ሸኘችው በዚያ እንግዲህ ከአጎቱ ከላባ ዘንድ ሃያ ዓመት ያህል ቆይቷል ራሄል መልከ መልካም ነበረች ና እሷን በመጀመሪያ ወንዙ ዳር ላይ ያገኛት እሷን አገባለሁ ብሎ ለአጎቱ ሰባት ዓመት ተገዛ ትንሽ ነበረች ታላቋ ለያ ስለነበረች ሰባት ዓመት ሲሆን በሀገራችን ባህል ታላቅ ሳለ ታናሽ መጀመሪያ እሷን አግባለው ለው ፈቃዱ ሳይወዳት ለያ ዳረለት እንደገና ደግሞ ራሄልን ለማግኘት ሰባት ዓመት ተገዛ ሁለቱን ሴቶች አገባ የነዚህ ሰራተኞች ደግሞ ባላ እና ዘለፋ የሚባሉ ዘለፋ የሊያ ሰራተኛ ናት ባላ ደግሞ የራሄል ሰራተኛ ናት አራት ሴቶች ይሆናሉ ከነዚህ ሁሉ ከሰራተኞቹ ወልዷል የወለደበት ምክንያት በመጀመሪያ ሊያ ሶስት ወንዶች ልጆችን ወለደችለት ከዚህ በኋላ ራሄል ናት መከነችና ልጅ አልወልድ ስትል በእህቷ ተመቅኝታ ቀናችና ሰራተኛን ዘለፋን ከእሷ ውለድልኝ ብላ ሰጠች ከሷም ወለደ ቀጥሎ ደግሞ እሷን ራሄልን ስታይ ደግሞ ልያ ደግሞ ሰራተኛዋን ባላን ከእሷ ውለድልኝ ብላ ደግሞ ሰጠች ከሷም ወለደ እንደገና በመጨረሻ ራሄል እግዚአብሔር ማይጸኗን ከፈተና በልዩ ግን ፍቅር የሚወዳት ራሄልን ነበረ ቀድሞም ሰባት ዓመት ሙሉ የተገዛላት ስለነበረች ዮሴፍን ወለደ ከዚህ በኋላ ነው እንግዲህ ብንያምን እንዳረገዘች ራሄል እርግዝ እንደሆነች ፀንሳሳለ ከዛ ሲጠብቅ የእሱ በግ ጠባቂ ሆኖ ሲገዛለት የነበረው ሀብቱን ንብረቱን ሁሉ ልጆቹን ሁሉ ይዞ በሌሊት ወጥቶ መንገድ ወደ ሀገሩ ወደ ወንድሙ እና ወደ እናት ወደ አባቱ ለመሄድ ቆርጦ ተነሳ በዚህ ሰዓት ልጆቹንም ሚስቶቹንም ከብቶቹን ሁሉ ሠራተኞቹን ሁሉ ይዞ ሲሄድ በመንገድ ላይ ባደሩበት ቦታ ነው እንግዲህ ወደ ኤሰው እየቀረበ ነው ያለው በዚያ ባደሩበት ቦታ ሌሊት ላይ እግዚአብሔር በጎልማሳ መስሎ እግዚአብሔር ማለት ነው በጎልማሳ ተመስሎ ሲታገሉ አደረ ማንን በዚህ ሰዓት እየታገለው ሳለ እግዚአብሔር በጎል ማሳ ተመስሎ እየታገለው ስለነበረ የይቆብን ሹሉዳው ነካ አደረገው ይላል ሲነጋው እንደ አለ አሁንም ግን አልለቀቀውም ከዚያ ያይቆብ አሸንፎ ጣለው ከዚህ በኋላ ምን አለው እግዚአብሔር ከሰውም ከእግዚአብሔርም ታግለህ አሸንፈሃልና ስምህ እስራኤል ይባል ከዚህ በኋላ የያይቆብ አትባልም ብሎ ስሙን ለወጠለት ማለት ነው እስራኤል ማለት ፈጣሪውን የሚያይ አምላኩን የሚያይ ህሊና ያለው ህዝበ እግዚአብሔር ካህሊ ይቅርባ የሆነ ማለት ነው ትርጉሙ እስራኤል የሚለው ጸሎቱ በእግዚአብሔር የሚሰማለት ህዝብ እንደሆነ አባቶች አመስጥረው የስሙን ተርጉሟል ማለት ነውእና የመጀመሪያ ስሙ ያይቆብ ነው ትርጉሙ አሰናካይ ማለት ነው ወንድሙን የሰውን ስላሰናከለ በኩርናውን ስለወሰደበት ማለት ነው የኋላ ስሙ ደግሞ እስራኤል ተብሏል ወንድሙን ያይቆብንም ታግሎ ብክሩናውን በረከቱን ሁሉ በመውሰድ ስላሸነፈ እግዚአብሔርም ታግሎ ስላሸነፈ እስራኤል ተብሎ ባርኮታል እንዳሁም እስከሚነጋ ድረስ አለቅም ብሎ ይዞ ልቀቀ ለሄድ ነው ሲለው ካልባረከኝ አለቅህም ብሎ ፈጣሪው እስኪባርከው ድረስ አጥብቆ የለመንና የያዘ የታገለ ሰው ነው ያዕቆብ ለሀያ አመታት እንግዲህ አገልግሎ አጎቱን ለአባን አገልግሎ ሁለት ሁነት ማማቻ አግብቷል በረከትን ደግሞ በማታለል ወስዷል ብኩርናንም እንደዛው ይሄ ነገር በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን አስተምህሮ እንዴት ነው የሚታየው ያይቆብ ሁለት ሚስት ያገባበት ምክንያቱ እሱም ተታሎ ነው ወንድሙን አታሎ በረከቱ ብኩርናውን ወስዶ ነበረ በረከቱንም ወስዶበት ነበረ አሁን ደግሞ ላባ እሱን ራሱን አታልለው አጎቱ አታልለው ሰባት ዓመት የተገዛ ለራሄል ነበረ ከዚያ አይ ታላቅ እያለ ትንሽ ያገባም ብሎ ሊያ አይሆንም አለው እሱ ደግሞ ራሄልን ስለሚወድ እንደገና ሰባት ዓመት ተገዝቶ ራሄልን ማገባ ስለ ስለነበረ ነው ይህ እንደ ክርስቲያን ስርዓት ሁለት ሚስት አይፈቀድም በዘመኑ በዛ ዘመን በገዛ ብዙ ጊዜ ህገ ኦሬትም ገና አልተሰጠችም። ህገ ኦሬት የተሰጠችው በሙሴ ጊዜ ነው ያን ጊዜ ህገ ልቡና ስለሆነ በህገ ልቡና እግዚአብሔርን ቢያምኑም እግዚአብሔርን ቢከተሉም ሚስት ማግባት ላይ ያን ያህል አይጠናቀቁም ነበረ ስለማይጠናቀቁ የህገ ተፈጥሮን ይዘነጉ ነበረ ይዘነጋሉ እና በህገ ልቡና እየኖረ ስለነበር እግዚአብሔርን ያምናል ነገር ግን የስጋ ፈቃድ ደግሞ ስለሚያይልባቸው ያ አዳማዊ የውርስ ኃጢአት በውስጣቸውም ስለነበረ ስላልጠፋ ጽነቱ ስላለ ለስጋቸው የሚያስደስተውን ነገር የማድረግ ልማድ አላቸው በዚያ ምክንያት ምንም እግዚአብሔርን እንኳን ቢያመልክ ሁለት ሚስት አጉቷል ሁለት ሚስት ብቻ አይደለም አራት ሚስት ነው ያለው ማለት ይቻላል ከሰራተኞችም ስለወለደ አስራ ሁለት ወንድ ልጆችና ዲና የምትባል ሴት ልጅን ወልዷል እንግዲህ ሴቷ አንትተው ነው መጽሐፍ የሚቆጥርልን አስራ ሁለቱ ነገድ የወንዶችን ብቻ ቆጥረው ስለዚህ እነዚህን አስራ ሁለቱን ከአራት ሴት ነው የወለዳቸው አስራ ሁለቱን ሁሉ ከአራት ሴት ሲወልድ አራት ሚስት አለው ማለት ነው እንግዲህ አንድ ሰው በግብረ ስጋ ከአንድ ሴት ጋር ከተዋወቀ እንደ ሚስቱ ነው የምትቆጠረው ሀውራዊ ጳውሎስም በቆሮንቶስ መልእክቱ ምዕራብ ስድስት ላይ የተአምሩኑ ከመዘ ተደመረ ምስለ ዘማ አደ ስጋ ይከውል ምስል ከዘማ ጋር የተኛ ከእሷ ጋር አንድ ስጋ የሆነ አንድ እንዲሆን አታውቁም ይላል ማንኛውም ሰው ከሚስቱ ውጭ ከሄደ አመንዝራ ነው ማለት ነው ከእሷ ጋር አንድ ስጋ ሆኗል ሚስቱ ማለት ነው በጥቅሉ ስለዚህ አራት ሚስት እንዳለው ነው መጽሐፍት የሚያስረዱን ይሄ የሆነበት ምክንያት ለምንድን ነው ከአሁኑ ጋር እንዴት ሊገናኝ ይችላል ሲባል አይገናኝም ያን ጊዜ ህገ ልቡና ነው በህገ ልቡና የሚመሩ ህገ ተፈጥሮን እንኳን የሳቱ ሰቦች ናቸው ብዙዎቹ ከኖህና ከይሳቅ እንዲሁም አንዳልድ አልፎ አልፎ ካሉ ከካይናት በስተቀር ብዙዎቹ ሁለት ሶስት ሚስት ያሉ ቁባት የሚያስቀመጡ ሰዎች ነበሩ ያኛው የአዳማዊ የውርስ ኃጢአት በክርስቶስ እስከሚቆረጥ ድረስ በእነሱ ላይ ስለነበረ ይደክማቸው ነበር እና ህጉን ከመጠበቅ ይዝሉ ነበረ በዚያ ምክንያት ሁለት ሚስት አግብታል ወደ አሁኑ ስናመጣው ግን ሁለት ሚስት ማግባት አይፈቀድም መጽሐፍ ቅዱስም አይፈቅድም መድኒ ያለም ኢየሱስ ክርስቶስም እንደውም ሚስትን መፍታት ስለ መፍታት ሲጠይቁት ሙሴ የምትፈታበትን ደብዳቤ የሰጥተው ሊያባረሯት ሊፈቷት ይገባል ብሎናል አንተ ምን ሲሉት አይቻልም ነው ያላቸው በተፈጥሮ ወንድና ሴት አድርጎ ነው እግዚአብሔር የፈጠራቸው ስለዚህ አንድ ወንድ ለአንድ ሴት አንድ ሴት ለአንድ ወንድ ነው እንጂ ከዚያ ውጭ ፈቶ ማግባት ሁለት ሶስት ማግባት እንደማይፈቀድ አስረድቷቸዋል አይሁድ ማለት ነው እና ከአሁኑ ጋር ስና የይዘው እንደ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን አስተምህሮ ሁለት ሚስት ማግባት ያ የህገ ልቡና ኑሮ ምንም እግዚአብሔርን ቢያምኑ እግዚአብሔርን ቢከተሉም ከአንዳንድ ጊዜ ከስርዓት ያፈነግጡ ከህገ ተፈጥሮ ያፈነግጡ ስለነበረ በስተት ያደረጉት ነው እንጂ በኦሪትም ያልተፈቀደ ለሙሴ በተሰጠው ህግም ያልተፈቀደ በአዲስ ኪዳንም ያልተፈቀደ በህገ ተፈጥሮም ያልተሰጠ ነው ሁለት ሚስት ያገባው ያንን ያደረገበት ምክንያት ግን እሱ ማታላይ ስለነበር ተታሎ ነው በኋላም ልጆቹ የራሱ ልጆች ዮሴፍን ገደል ነው ብለው ልብሱን ደም ቀብተው አታለውታል ብዙ ጊዜ ያይቆብ አታለ ስለነበር እሱም ተታሏል እና በመታለል ያደረገው ነው ነገር ግን ቢታለልም እንኳን በኋላም ሁለት ተጨማሪ አድርጎ አራት ሴቶች ላይ ስለገባ ያ አዳማዊ ኃጢያት ስለነበረባቸው ያ የኃጢአት ጽነት ስለሚያሰስታቸው ስለሚያደክማቸው ያደረጉት ነገር ነው አሁን ግን በአዲስ ኪላን ይሄ እየተፈቀደ አይደለም ሌላው የጠየከኝ ከዚሁ ጋር እየይዘህ በረከት በማታለል ይገኛሉ ይ ነው እንደ ሰው ሰውኛ አታሏል ያይቆብ አታሏል አዎ ነገር ግን የተታለለው ሰው ፈቃደኛ ሆኖ ስለሰጠው እኔ አልፈልገውም ብሎ በኩርናን ስላቃለለ እግዚአብሔር የኤሳውን ማቃለል ስለተመለከተ በረከትን ወደ ያይቆብ እንዲሆን አደረገ ምንጩ በማታለል አሁን ለጊዜው እንደ ሰው ሰውኛ አታሏል አዎ የይቆ አታሏል የማይገባ ስራ ሰርቷል በእግዚአብሔር በኩል ግን እያታለል አይደለም ለምን ከተባለ ኤሳው አልሰጥም ማለት መብቱ ነው ስለዚህ ሲያታልለው ወንድሙ በሚበላ ነገር በኩርናሃን በረከት የሚገኝበትን የመጀመሪያ ልጅ ወይም የበኩር ልጅ የሚያገኘውን በረከት ሁሉ እንደሚወስድበት እንደሚያጣ እያወቀ ፈቃዴ ነው ብሎ መስጠቱ በራሱ የኤሳው ድክመት ነው የኤሳው ብኩርናን መናቅ ነው የኢሳው በኩረናን ማቃለል ስለሆነ ስላቃለለው አልፈልግም ስላለ እግዚአብሔርን አልፈልግም ብሎ እንደመተው ማለት ስለሆነ አልፈልግም ስላለ በረከቱን እግዚአብሔር ደግሞ ወደ አስቀድሞም የሰው ልብ ጠማማ እንደሆነ በማይፀን ጀምሮ ተነግሮበታል ትንቢት እግዚአብሔር ጠማማ አድርጎ አይፈጥርም በተፈጥሮ እግዚአብሔር ጠማማ አድርጎ አይፈጥርም የእኛ ልቡናችን ከተፈጠረ በኋላ ጠማማ እንደሚሆን በማይፀንም ያውቀዋል ም ጥሮ ለአዳም ያምር ግብሮ አዳምን ሳይፈጥረው ስራውን ያውቅ ነበር ነው የሚለን መጽሐፍ ምክንያቱም የሚሰራውን ስራ እንደሚስት ኃጢአት እንደሚሰራ እግዚአብሔር ያውቃል ነገር ግን እንዳይሰራ ማድረግ እግዚአብሔር ይችላል እንዳይሰራ ካደረገው ግን ነፃ ፈቃዱን ወሰደበት ማለት ነው ነፃ ፈቃድ ሰጥቶታል የሚገድልና የሚያድነውንም እንዲያውቅ አድርጎታል ስለዚህ በነፃ ፈቃዱ ነፃነቱን መጠበቅ ነበረበት የእግዚአብሔርን ትእዛዝ መፈጸም ነበረበት ነፃ ፈቃዱን ሳይጠቀም በልቡ ጽመት ልቡ ጠማማ ሆኖበት በሚያደርገው ነገር ሁሉ እግዚአብሔር አይጠየቅም እግዚአብሔር ጠማማ አድርጎ ስለማይፈጥር እግዚአብሔር ኃጢአተኛ አድርጎ ስለማይፈጥር የራሳችን የልቡናችን ጽነት ጠማማነት ማለት ነው ወደ ኃጢአት ሲያዘነብን ያን ጊዜ እግዚአብሔር በረዴት ይተሆናል ተመልሰን እሳስን ስንገባ ደግሞ በረዴት ይቀርበናል ልክ እንደዚያ ሁሉ ነው ኤሳውም ብኩርናውን ሲያታልለው በፈቃዱ አልፈልጋት ምን ያደረግልኛል ብሎ ናቀው የናቀውን ደግሞ ስለናቀው ብኩርናን መናቅ ማለት በነገራችን ላይ እግዚአብሔር መናቅ ነው ከእግዚአብሔር የሚገኘውን በረከት ሁሉ አልፈልግም ምን እግዚአብሔር ምን ያደረግልኛል ማለት ነው ስለዚህ ብኩርናውን ሲንቅ እግዚአብሔር እንቋል ከእግዚአብሔር የሚገኝ በረከትንም ስለናቀ ያን ጊዜ እግዚአብሔር ደግሞ ወደ ናቁት አይሄድም ወደ ጠሉት አይሄድም ቅሩብ እግዚአብሔር ለየዋ ነ መግቢያ ላይ እንደተናገርኩት እግዚአብሔር የዋ ለሆኑ ቅን ልብ ላላቸው ትሑትስብ ላላቸው ነው ቅርብ የሚሆነው እንጂ ለሚርቁት ይተዋቸዋል ያስጠነቅቃል ይመክራል ያስተምራል ከዚያ በኋላ አንፈልግም ላሉት እነሱን በረዴት ይለያቸዋል ያንን በማታለል ሳይሆን የወሰደበት እንደ ሰው ሰውኛ ለሱ ያታለለ ቢመስለውም ነገር ግን ኤሳው ስለ ናቃት እግዚአብሔርን ስላቃለለ በብኩርና የሚገኘውን በረከት አልፈልግም ስላለ እግዚአብሔር ነው አሳልፎ የሰጠበት እንጂ በማታለል ያገኘው ነው ተብሎ ሊወሰድ አይችልም በጣም ጥሩ እንግዲህ ካለን ሰዓት አኳያ ሰዓታችን ገድቦናል እንጂ በእውነት እነዚህን አባቶች ህይወት ብዙ የሚያስተምር ነገር አለውና ለኛ ነገር ግን ሰዓት ገድቦናል ስለዚህ መጨረሻውን ምለው ምንድን ነው የእነዚህ ሶስቱ አባቶች ቃል ኪዳን ምንድን ነው የሶስቱንም አጠራ አድርገን ለማስቀመጥ አብርሃም የተሰጠው ቃል ኪዳን በዘሩ የምድራ ሂዛብ ሁሉ እንደሚባረኩ ለይስቅም እንዲሁ ለአብርሃም ተመሳሳይ ቃል ተናግረታለታል በዘር ከይተባረኩ ሁሎም አይዛ በምድር ብሎ ለይስቅም ተናግሮለታል ምክንያቱም አብርሃም ይስቅ እንወለደው ይስቅ ደግሞ የይቆብን ስለወለደ ክርስቶስ የይስቅም ዘር ነው ማለት ነው ስለዚህ ለኢሳቅም በዘሩ አይዛብ ሁሉ እንደሚባረኩ ለያይቆብም ልጆቹ እንደሚባረኩለት ከእሱ ከነገዱ ደግሞ ክርስቶስ እንደሚመጣ በመጀመሪያ በህይወተ ስጋ ሳሉ እግዚአብሔር ቃል ገብቶላቸው ነበረ በገባላቸው ቃል ኪዳን መሰረት በአዲስ ኪዳን ክርስቶስ ከነሱ ወገን ከነሱ ዘር እንዲወለድ በማድረግ ቃል ኪዳናዎቸውን ፈጽሞላቸዋል እንዲሁም ደግሞ የእነሱን አብርሃም አምላክ አብርሃም አምላክ ይስቅ አምላክ ያይቆብ ስማኒ ጸሎቴ ወተወከፍ ስእለቴ የአብርሃም አምላክ የይስሐቅ አምላክ ያይቆብ አምላክ ወይ ጸሎቴን ስማኝ ስለቴንም ተቀበል ብሎ የሚለምነውን ሁሉ ለአብርሃም ለይስሐቅ ለያይቆብ የሰጠውን ስጋዊና መንፈሳዊ በረከት እንደሚሰጥ ቃል ገብቶላቸዋል በዚህ መሰረት በዓላቸውን ስናከብር ለአብርሃም የተገባለትን ቃል ኪዳን በረከት እናገኛለን የይስቅን በረከት እናገኛለን የያይቆን በረከት እናገኛለን ምንም እነዚህ ሶስት ሰዎች ልዩነት ቢኖርባቸውም አብርሃም ሶስት ሴቶችን አግብቷል ሦስት ሴቶች ላይ ደርሷል በህግ ያገባት ናት ሚስቱ ሰራተኛን አጋርንም እንዲሁ እስማኤልን ወልዶላታል በኋላ ሳራ ከሞተች በኋላ ከጡራ የምትባል ሚስት አግብቶ ስድስት ልጆች ወልዷል ያይቆብ አራት ሴት ቢያገባም ወይም ቢይዝም እንደገና ይሳቅ አንድ በአንድ ሚስት ጸንቶ ኖህን ቢመስለውም ህገ ተፈጥሮን ያላፈረሰ ደግ ሰው ቢሆንም በእግዚአብሔር እቅድ ውስጥ ግን በመመላለስ እግዚአብሔርን በፍጹም ልብ በማምለክ እኒህ ሶስቶቹ የተዋጣላቸው እግዚአብሔርን የሚፈሩ ለዓለም እግዚአብሔርን የገለጡ እስራኤል ማለት እኮ እንደውም የመጀመሪያ ካህን ማለት ነው ካህን እግዚአብሔርን ለሰው የሚያስተዋውቅ ነው ሰውን ከእግዚአብሔር ጋር የሚያገናኝ ነው ለዓለም እግዚአብሔርን የገለጠ እስራኤል የገለጠች ወይም የያይቆብ ዘሮች ናቸው ማለት ነው ስለዚህ እነዚህ በልዩነት በፍጹም ልባቸው በፍጹም ሀሳባቸው በፍጹም ነፍሳቸው በፍጹም ናቸው ሁሉ እግዚአብሔርን አመንታት የተከተሉ በመሆናቸው ምንም ብዙ ሴት ቢይዙም እንኳን እግዚአብሔር አልነቀፋቸው አክብሯቸዋል አምላክ አብርሃም አምላክ ይስቅ አምላክ ብሎ የለመነኝን ሁሉ የእናንተን በረከት እሰጠዋለሁ ብሎ ቃል ኪዳን ገብቷላችኋል እንደውም ጳውሎስ በብራውያን መልእክቱ አምላክ ብርሃም አምላክ ሳቅ አምላክ ይቀበሉ ተብሎ ይጠራ ዘንድ አያፍርም ይላል አምላካቸው ተብሎ የነሱ አምላክ ነው ተብሎ ይጠራ ዘንድ እግዚአብሔር አያፍርባቸውም። ለምን ከተባለ የእነሱ እምነታቸው በእምነት ላይ ደግሞ መታዘዛቸው አብርሃም ልጅን ሰዋ ሲባል ልጁን ለመስዋዕት መውሰድ ሊሰዋ መሄዱ በፍጹም ልቡ ማለት ነው ምንም ሰይጣንን ለማሳፈር እግዚአብሔር አብርሃም ደግ ሰው ስለነበረ ቤያ አርከ አብርሃም በዲ በምድር አብርሃም የሚባል ወዳጅ በምድር ላይ ያለኝ እያለ ሲል መላይቱም እየሰሙ አብርሃም አርከ እግዚአብሔር አብርሃም ፍቁር እግዚአብሔር አብርሃም የእግዚአብሔር ወዳጅ ነው አብርሃም የእግዚአብሔር እግዚአብሔርን የተከተለ የእግዚአብሔር ተወዳጅ ሰው ነው እያሉ ያመሰግኑኝ ስለነበረ በሰይጣን ክስ ነው ይሳቅን እንዲሰዋለት የሰይጣንን ሀሳብ ውድቅ ለማድረግ የአብርሃምን ጽድቅ ለመግለጥ ነው ሰዋልኝ አለው እና ይህን አንድ ልጁን እንኳን ያልከለከለ ያይቆብም እግዚአብሔርን በመፍራት በማክበር የተከተለ ካልባረከኝ አለቅህም አሁን እኮ እግዚአብሔርን ካልባረከኝ አለቅህም ብሎ በጸሎት የሚተጋ ሰው የለም ማንም ሰው የያይቆብን አይመስለውም ስለዚህ እነዚህ አባቶች ከሌሎቹ አባቶች ሀያ ሁለት አርስታበው የሚባሉ አሉ በዚያ ከአቤል ጀምሮ ስንቆጥር ሀያ ሁለት አርስታ አበው አሉ ከነዚህ ግን በልዩነት ሶስቱ አርስታ አበው ብላ ቤተክርስቲያን የምታከራቸው አብርሃም ይስሐቅ ያይቆብ በእምነት የጸኑ በበጎ ሥራም የታመኑ በአዲስ ኪላንም በእምነታቸውም በበጎ ሥራቸውም የተመሰከረላቸው ሰዎች ስለሆኑ የነዚህ ለዓለም ሁሉ ራሱ ልዩ ሰዎች ናቸው በእምነታቸው ይህ ሁሉ የሆነው ምንድን ነው እግዚአብሔርን ተከትለው አይዛ ብቻ በኖረበት ጣዖት አምላኪ በሆነበት ህዝብ መካከል እግዚአብሔርን በማምለክ ጸንተው ስለኖሩ ይህን ያህል ክብር ተሰጥቷቸዋልና በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናሐሴ 28 ቀን በአለ ረፍታቸው የሶስቱም የአብርሃም አብርሃም ያረፈው በ175 ዓመቱ ነው ይሳቅ ያረፈው በመቶ 180 ዓመቱ ነው ያይቆብ ያረፈው በመቶ 47 147 አመቱ ነው እኒህ በተለያየ ጊዜ ነው ያረፉት በተለያየ ጊዜ ነው የሞቱት ማለት ነው ነገር ግን ቤተ ክርስቲያን በአንድ ላይ አድርጋ ሶስቱ አርስት አበው ለሚመናንም ትምህርት የሚሰጡ አብነት የሚሆኑ ምሳሌ የሚሆኑ ስለሆኑ በዓላቸውን ነሐሴ 28 ቀን እንዲከበር ወስና በዓላቸው ይከበራል ማለት ነው ስንክሳር ተጽፎላቸው በትርጓሜ በየወንጌላት ሁሉ መቼም አብርሃም ይሳቅ ያይቆብ የሌሉበት ሀዲስ ኪዳንም በወንጌልም በመልእክታት ሁሉ የሌሉበት የለምና ቤተክርስቲያን በ28 ና 28 በዓላቸውን ታከብራለች በማይሌት በቅዳሴ እንደውም የአብርሃም ክርስቲያንም ሁሉ ተሰርቶለት በዓላቸው ይከበራል ማለት ነው መልካም አሰገናለው መምር በእውነት አክበረው ይህንን የመሰለ ጣፋጭ ትምህርት ስለሰጡ ነው ስም አመሰግናለሁ እግዚአብሔር ያክብረልኝ አመሰግናለሁ የተከበራችሁ ተመልካቾቻችን እንግዲህ ለዛሬ ያዘጋጀንላችሁ ምራ ግብር ይህን ይመስል ነበር ሳምንት በሌላ ዝግጅት እስከምንገናኝ ድረስ ሰላም እግዚአብሔር ኮላችን ጋር ይሁን አመሰግናለሁ የፍኖተ አብርሃም የብዙሀን በጎ አድራጎት ማህበር አባል ይሁኑ ወረሃዊ ክፍያዎትን ይክፈሉ ስለ ተበብሮ ከልብ እናመሰግናለን ያዕቆብ ምራፍ ሁለት ቁጥር 14